የምትመለከቱ ሰይፉ በኢቢኤስ ነው በእያላችሁ በጥሩ ጊዜ ነው የምንመኘው በዚህ የመዝናኛ ዝግጅት የጽድቅ መንገድ ላይ ቀረበ አንድ ቪዲዮ ነበር እናም ይህ ወጣት አሁን መነጋገሪያ ሆኗል አዲስ ነገርም ስላለው ወደዚህ ጋር በዛ አርጊዋለሁ ቢኒያምና ባለቤቱን ሃናን ሞቅ አርጋችሁ ተቀበሏቸው ወደ መድረኩ እንኳን ደህና ቆያችሁ። ሰላም ነው? ሁሉ ሰላም። ከ11 አመት በላይ ዳሊስ ያረክ ነው። አዎ። በዚህም ወቅት ነው እንግዲህ ባለቤታ አናን ያገኘው። አዎ። እሷም እንዲህ እየተሰቃየህ ያያየች ታገባውስና አሁን በተክሊል ተጋብታችኋል። አዎ። አዎ። የአብርሃምና የሳራ ያርግላችሁ ጋር። ትውውቁ የት ነው ቢኒ? እኔና ሃኒ አዎ ሁለታችንም የቅዱስ ቂርቆስ የተክስቲያና አገልግሎት አይነ ዛን ይተዋወቅ ነው በአገልግሎት ሂደት ውስጥ የጽድቅ መንገድ ላይ ቪዲዮ ተላለፈ ብዙዎች መነጋገሪያ ሆነ ምክንያቱም ይሄን ያላመት ዳይሊሲስ ማድረግ ትንሽ አስቸጋሪ ነው ስሰማ እጅህ ራሱ በጣም ተጎድቷል አዎ 11 አመት ሰይፍ ሻይ ያው ብዙ ሰው አሁን እንዳልከው ነው 11 አመት እንደዚህ ፊዚካሊ ቆመስ ትራመድ ምናምን ሲያይ ዲያሊሲስ 11 አመት አይደለም 1 አመትም ያርኩኝ አይመስላቸውም እና ብዙ ሰዎች ይጣራጣራሉ ትጄን ተምላል ዲያሊሲስ መሰራበት ፌስቱላ ማድረግበት ሁለት እጆቼ ተወርቷል አሁን ሰማ እንግዲህ የኩላሊት ንቅለ ተከላ የማድረግ ሐሳብ እንዳለ የባለቤት ኩላሊት ካንተ ጋር ማች እንዳደረገ እና ለዛ ደግሞ እሷ ዝግጁ እንደሆነች ሁሉ ሰምቻለሁ በትክክል ያው ባለቤቴ ሃኒ እንግዲህ ከመጋባታችን በፊት ጀምሮ ሁሉ ነው በጓደኝነት ላይ ያለን ነው ለሰጠኝ ፍላጎቴ ነበራት እኔ ነኝ ነው ብዬ ለረጅም ጊዜ የሚቆየ ነው እስኪ እግዚአብሔርን ታምር እንጠብቅ እንደው እግዚአብሔር በጊዜው ውስጥ የሚሰራቸው ብዙ ስራዎች ስላሉ በዚህም አቋም ላይ አቆይቶ እስከዛሬ ድረስ ያኖረኝ እሱ ስለሆነ እስኪ እንጠብቅ እግዚአብሔር የሚሰጠንን ነገር በሚል ነበር የቆየ ነውና ደግሞ እግዚአብሔር ፈቃድ ሆኖ አሁን ጊዜው ነው ሲለን ደግሞ ወደዚህ መንገድ ውስጥ ገብተናል ማለት ሃና እሱ ታማሚ ነው የተሰቃየ ነው ጋብቻው በተክሊል ነው ከዚህ አንፃር በዙሪያሽ ያሉ አስተያየት ሰጪዎች መቼም ሁሉም እኮ አይዞ በል ወደፊት ገፋ ይለ ሰይጣናዊ ሹክሹክታዎች አልነበሩም አረ ይቅርብሽ የሚል ይኖራሉ ያው እሱም ቢሆን ላንተ ካላቸው ስስትና በጎ አስተሳሰብ እንጂ ከክፋት አይደለም ብዙ ሰው ይኖራል እንደዛ ይለናል ብዙም ሰው ብሎናል እሱም ብቻ ሳይሆን ከቤተሰብም ከአካባቢ ከጓደኛ ብዙ ሰው እንደዛ ይላል ግን ፍቅር ያሸንፋል ኦ ደስ ይላል ሲላል ማለት በስቃይ ላይ ያለን ሰው በቃ ነገ ጥሩ ይሆናል ብሎ ማሰብ አንዳንዴ እስከዚህ ብቻ ምናይ ከሆነ ነገሮች ይጨለማል ይመስሉ ይችላሉ መስለኛል እንግዲህ ባህና ውስጥ ያየሁት ከዚህ ከጨለማው ባሻገር ያለው ብርሃን ነው በጣም በትክክል አድናቆት ይገባታል ነው ተበለና አለኝ ምሳሌ ምርኮን እትነች ቱቃጭ ዲዳሊሲስ ማድረግ ስቃይ አለው አሁን ለሃና መጠየቃት ምክንያቱም እኔ አንድ ሁለት ጓደኞች ያረጉ ነበር ዛሬ ዳሊሲስ ካረጉ ዛሬ ቀኑ ሙሉ ሳያናቁ በትክክል በሚቀጥለው ቀን ትንሽ ሲሻላቸው ያን የስቃይ ወቅት እንዴት ነው የምታልፊው ያው ስቃዮች ይኖራሉ ነገር ግን ብዙን ነገር አሁን እንደ የተነሳ ነው ከሰንበት ትምህርት ቤት ነው እያንዳንዱ ስቃይና ክፉ ነገር ከመጥፎ ብቻ ብለን ባሰብ ይሄ ትክክል አይደለም እና እግዚአብሔር ሁሉን ነገር ያደርጋል በጎ ነገር አምጥቶልናል ለኛ በጣም ብዙ በጎ ነገር ማለት ነው ሲያሙ ያማል ትጎዳለክ ነገር ግን ደግሞ አይዞ በርታ ስትለው እሱ ሲያሸንፍ አንተ ታሸንፋለህ እና ብዙ ጊዜያትን እንድየተሸካከመን እናልፋለን ማለት ነው የተጋባችሁስ በተክሊል ነው አዎ ፎቶ ላይ ያየው ነበር ተክሊል ለመጋባት ትምህርት አለው አይደል በትክክል ስለ ትምህርቱ እስኪ ብዙ ወጣቶች ብዙ በጋብቻ ላይ ያሉ ሰዎች እንደ ከባድ አድርጎ የማየት ነገር አለ ለእግዚአብሔር መታመን ነው እንደውም መምህር ዘበና እንደ ሲያስተምሩ ምናሉ ጋብቻ ማለት ከንተና ጋብቻ ማለት ነው
يكبدها اللي جابني لا زي مزام عالة معلت بقى موسن معلت إنه نعم يعني نقطة نتاستوس طالع شيء تمرت بس هم بتساتشن يا كلمة جابتها تمرت على سلطان أي سلطان كجابتها بفيت ماوك ميجابون نجاروش جابتها هو تستان ده نجزي بزوج نجزي تدار سيفر سنسا معلت نهوم بتالي ببزات في شو تشالو يا يمي هونو سو تشاسك الدمو ميجابو بتهيوت من دينو يمي لو نجار كلام الردات نهونا يعني المكرف ميتشالو تمرت سلونا ببي تكسيانا تشن ميزاجي سلطان على كلمة جابتها تمرت يسات علنا بزات سلطان أوست وصلنا لنا يا وأنا ونجار كجزاير قارئ لنا نجنيات ما تناكرنا ندا تناكركو لا دام عندي هو النج يسات أشو يا تشينو بك إيه كتلة شو تاريخ ما أتنو بيك كتلو ما أتنو جابتها مباركو يا مسرة تنم كدوس جزايرنا سلزي جابتها تشن ميهونو كأن داكال قارو أن داكال أن دام سالم ميهونا لونو ميلو مزاف كدوس لزي أن داكال أن دام سالم ميهونا دكمو أي اللي أيه بمنم بكنيات اللي أيه يتشلم ببيت سب دهون بهما ميهون كالم سن نجوا يعني إنه من دلونا يعني عندك أنا ما مرداتي جبانا بفكر إني أموج تايم لي هولون نجاروش قال الله الجنوم مدلنا الفاتشوم من شلوم كنياتهم أفران عند تون سلم من نفلك عند ودك ما تقام بالناي منهم بالنزم بلن ألفن بساق بجواتنا الفوان قابل تشوست قنسيمة يا لا يناتشوم الكوش ليمة ويشلالو النزان هولون ديت جنب ماستنا قدر لبن ميلون نجار لباتن ديت ماسفات لبن يسوان دكام أني ديت مولالو يني دكام ديت سوا مولاتور لينيالج لاني سوا ديت مارجتون لينيالج أني سدقمو لسوا راس ديت نمهونو أرل يبيت يا بال يا مستدمو بالوا راسوان سوادمو زودونج يانم بتكك ديت نمام تاتم من نشلو زودنا راسونا من نورو مكياتهم راس لي زودو يكمل لذي يانن ماسك أمت راس اللنوي يا سبنا تجنبت والي ميلون نجر لما الرجاجت مجمع رسلت أنا موسى جاسف اللقان ماوك أسفل اللقان لنا يانن سلو السدن جزاهم سلو ردا بجزاهم فسوا سلالن ترو جابتها إذا نال من الناس عندن سيتوج أنت سلالونو يا جباجو مثلاً كوس مايت يعني هون ده سيلين يال بزود أبو مياكورو توجالو هون ستتأيك عن شالشيو مكينة هنايتش شاب هنايتش شوي عدلهم همم هنايتش شو نعجباشو ده جباين كورن إيهنن همم عبريك قفط والله يسوس كعيس كعينه إيه تلك وصاني متأيك مثلاً يال بتا بس كي إيهنن هممون ياسف شوي ده جاب جاسد كبي وسانيشين قديش بكارجت أني أونش يا تشينو سنش باتن كلاس تاسينيسكي. يا تو كاتشن ببي تكستان نبيها لو باقل قلوت بتأم برتونه ندمتا وندزي عصران دامت يتم مسوي مثلا. وستو قالوا تلك برتاتنا هاي يبن من عينة منفس عند الله راح سوني جابا يعني بتأم إنه كاك أمي بلا إنه السجارة اللي منفسنا. يعني منفس راس الأمارك. اندی تا اینت مت تادل نه نانی ماسه با استونیا گپو تان بزوسه آزنی رارچی بات آمت اروسه وسلو هنگ منام لیاره گیچنا آبزه چینم مودو بک نگ زیابیر اندی تا درگون ولانی سات ام بی اینو زیابیرم ما مسکنو آه دسیله فیلمینگ تمرال ادیتینگ تمرال آو آو آمی یه سر رهبتن واو مکرر بتالو که دیالیس بالا نو نورمالی سینما اونی تمار کوتی، برگید کل جنتی اینتراستی درست لینو، بزرگی. به ویتا کسیانو ماجل گلوتی از زالینو. دیالیسی سجام مرگن، آسک ادموی نبر این سرای یا مجب سران نبر شیف نبر کوی. اوه. آونم من دیت رش. مکرر لوبیت. میدونم بتانی وقت آلت. این میسر لگی میتونه گرال؟ اما وقت آلت نگریل. اوه. ناگن تبسو بهتام کنچون. آن اندالش ترسو بنام تیال شهر لانچی. ترسو میاد که آن دانیم. الان ما یه وقت هدسه نه ولوزی فوتو نی. من دنیا گناه کردم. تنبت فاشن یکی نت آبک فلاشن ناگر گروت لای. یکی نت آبک آن میلامت های پروگرام نبرم نه زالی. آن دمون فسایت هونیت از گاشت هونا بره. نماست هوش ایتان استانون زیلی میته چوب زنی چو یا کینت وابک فلاغر گوش ناتچو. سلام تن گدیه. آن دهندی یک بدال. سه بزوجی که موت و حالا نو. اندی نبره. های بیتی سودا گنت. من آمن یه بالا. بکوم سل میدرگو بکوس روش ممسکرله دکامل بب.
ዲኤምሲ ሪል ስቴት በነፋሻ ማዋለቡ ከቦሌ ኤርፖርት 9 ኪሎ ሜትር ርቀት ላይ እጅግ ዘመናዊ በሆነው የግንባታ ቴክኖሎጂ አልሙኒየም ፎርምወርክ በማራኪ ዲዛይን እና በላቀ ጥራት ያስገነባቸው ያሉ ከስቱዲዮስ ከባለ አራት መኝታ ድረስ እንዲሁም የንግድ ሱቆችን እነሆ ይላል። የልጆች መጫወቻ ስፍራ፣ አምስት የመዋኛ ገንዳ፣ ጂምናዚየም፣ በየፎቁ አምስት አሳንሰሮች የተገጠመላቸው፣ ባለ አምስት ቤዝመንት መኪና ማቆሚያ፣ 50% የባንክ ብድር የተመቻቸላቸው፣ ለአጭር ጊዜ ብቻ የሚቆይ ከ5% እስከ 25% የሚደርስ የዋጋ ቅናሽ፣ ቅድመ ክፍያ ከ600 ሺህ ብር ጀምሮ የቤት ባለቤት መሆን ይችላሉ። ዲኤምሲ ሪል ስቴት፣ ደስታው እዚህ ይጀምራል። ድክመት አለ። የተኛ አዳሪ እህቶቻችን ጋር በተገናኘ የምትሰራው ስራ አለ። መጀመሪያ እውነት ነው ወይ? ልክ ነው። እንዴት እነሱን መረጥክ? በእርግጥ አሁን በአድጎ ይሄ ፕሮጀክት በሰንበታችን መግደላውያን ክፍል የሚል ራሱን ችሎ ተቋቁሞለት ስራ እየተሰራ ነው የሚገኘው። እኔ እንግዲህ የጨርቆስ ልጅ ነኝ። እዛ አካባቢ ላይ በጣም እንደምታውቀው አንተ ብዙ ታዋቂ ሰዎች የወጡበት ነው። ደግሞ በአንደኛው ሳይድ ደግሞ እነዚህ እህቶቻችን ደግሞ በብዛት አሉ። እኔ ደግሞ ያደግኩባት ሰፈር ደግሞ በተለየ ሁኔታ እነዚህ እህቶቼ ይበዛሉ እዛ አካባቢ ላይ እና እኔ እንግዲህ ቤተክርስቲያን ተማሪ ነኝ፣ አገልጋይ ነኝ፣ መምህር ነኝ፣ አስተምራለሁ እና ቅዱስ ቃሉ እንደሚለው ደግሞ ጌታችን ለሐዋርያት ወደ ዓለም ሂዱ ነው ያላቸው። ካስተማራቸው በኋላ ይህንን ኃላፊነት ነው የሰጣቸው፣ ይህን ተልእኮ ነው የሰጣቸው። ወደ ዓለም ሄደው በዓለም ያሉትን እንዲያመጡ ነው፣ ወደ እርሱ እንዲያመጡ ነው መልእክት የሰጣቸው እና እኔ ወደ ዓለም መውጫዬ ቀን መቼ ነው? እነዚህን ሴቶች በራቸውን ተሻግሬ ነው ቤቴ የምገባው እና ምንድን ነው እነዚህን እህቶቼን ማድረግ የምችለው? ከዚህ ህይወት ወጥተው ሌላ ስራ የሚሰሩበትን መንገድ እንዴት ማድረግ እችላለሁ? ሁለት ኮንሰፕት ነው ያለው። አንደኛው ምንድን ነው፣ እቺ ሴት ተታላም ይሁን በቀላሉ ደግሞ ገንዘብ አገኛለሁም ብላ ይሁን በብዙ ምክንያቶች እዚህ ህይወት ውስጥ ገብታለች እቺ ሴት። ሌላኛዋ ደግሞ ፓራላል ያለች ሴት ደግሞ ኖ ክብሬን ማንነቴን ጠብቄ ደግሞ ቆሎ ሸጬ እኖራለሁ ደግሞ ብላ የምትሰራ ደግሞ አያለው። ሁለቱም አሉ። እችኛዋን ሴት ወደ ቆሎ የምሸጠዋ ሴት ስነ ንቦና እንዴት ማምጣት እንችላለን? ዋናው ሀሳቡ የነበረው በመንፈሳዊትም ገርተን ወደዚች ሴት አምጥተናት ምንም ቢሆን ሰርቼ ከዚህ ህይወት እወጣለሁ፣ ከዚህ ህይወት ከወጣች መንፈሳዊ ህይወቷ የተሻለ እያደገ ይሄዳል እና ይህን ማድረግ አለብን በቃ የሚል ሀሳብ መጣልኛ እና የገና ጾም ወቅት ላይ ከወንድሞቼ ጋር አብረን ከሚያገለግሉት ጋር ሲፈታ የገናን ጾም በምን መልክ እናሳልፍ የሚል ውይይት አለን ሁሌም እና እዛ ላይ እስኪ አሁኑን የገና ጾም እኔ ይሄ ሁሌ ጊዜ ያሳስበኛል ይሄ ጉዳይ አሁን ያልኩ ስለዚህ እንደው ይሄንን ጾም እንኳን አደረሳችሁ ብለናቸው ለምን እነዚህ ሴቶች ጋር አንሄድም? ማንም አይላቸውም፣ ምንም እንዳሉ ማንም የማያስባቸው ናቸው እና እንደው እንኳን አደረሳችሁ ብለን ፖስት ካርድ አዘጋጅተን ክርስቶስ የመጣው ላንቺም ነው፣ የተወለደው በኃጢአት ውስጥ ላሉ ሰዎች እነሱን ለመፈለግ ነው የመጣው ክርስቶስ። ስለዚህ አንቺን ክርስቶስ ይፈልግሻል፣ ላንቺ ሲል ነው ከዙፋን የወረደው የሚለውን ነገር ጽፈን ፖስት ካርድ አዘጋጅተን ከጸሎት መጽሐፍ ጋር ውዳሴ ማርያም መጽሐፍ አዘጋጅተን አብረን በየቤቱ ሄድን። በጣም በህይወቴ ከነበረኝ የአገልግሎት ዘመን እንደዛ ቀን የሚሆንልኝ የአገልግሎት እርካታ የለም። በራቸውን እንኳን አሳልፈው ላለማስገባት የሚያደርጉትን ትህትና ስታይ እኔ ማነኝ? እኔን ቤተክርስቲያን ስለማገለግል ብቻ አክብረውን ማለት ነው እናንተ እኛ ቤት ውስጥ አትገቡም። እንዲህ ያለ ትህትና መጽሐፍ ቅዱስ ላይ ነው የምታየው። እንዲህ ያለ ትህትና ከእንደዚህ አይነት ሴቶች ነው ያገኘ ነው እኛ። በዚህ አጋጣሚ ጸሎት መጽሐፍ ስንሰጣቸው በየሳምንቱ ሮብና አርብ የሰንበታችን የጸሎት ቀን ነው እና አንዷ ሴት በሚገርም ሁኔታ ከነሱ ውስጥ እንግዲህ ማታ ነው ጸሎት ቀናችን፣ አንዷ ሴት በሚገርም ሁኔታ እኔ እኮ ሮብ ሮብ የሚኖረውን ጸሎታችሁ ማታ ማታ እመጣለሁኝ አለች። ትጠብቃል? ከእንደዚህ አይነት ህይወት ውስጥ ካለ ሰው ላዩም ማታ ላይ ስራ ይሰሩበታል ተብሎ ከሚታሰብበት ሰዓት ላይ ተነስተ መራመድ ራሱ ያቅታል እኮ ወደ ቤተክርስቲያን እና ወደዛ ሄደው የመጣች ይህን ስናይ ነው እነዚህን ሴቶች በቃ ከዚህ ፕሮጀክት ነድፈን ማውጣት አለብን። ምን ማድረግ እንችላለን ስንል በቃ ስልጠና እንስጣቸው፣ ጤነኛ የሆኑትን እንጀራ መጋገር ምናምን ብናስጀምር። ምጣድ ስጦታ እየሰጠህ ነው እዚጋ የሚያሳየው፣ ምናልባት የዛ አካል ነው። አዎ የዛ አካል ነው። በሰንበታችን ከአደራጀናቸው በኋላ በየወሩ ትምህርት ይማራሉ፣ መንፈሳዊ ትምህርትም ከአዲስ ዩኒቨርሲቲ ደግሞ ሳይኮሎጂካሊ ትምህርት ፋክልቲ ጋር ከእነሱ ጋር በመነጋገር ስልጠና ይሰጣቸዋል። አይምሯቸውን የበለጠ እንትን እንዲያደርጉ ማለት ሌላም ስራ መስራት ይቻላል፣ መውጣት ይቻላል ከዚህ ህይወት ውስጥ የሚለውን ነገር በደንብ እንዲሰለጥኑ አድርገናቸው
نزي سلطانه ونيچرسوتن ساوچ انجارا مگاگرنا ماكفافل سرا اسون انديوم دمو بونا تطو سرا منام نگر اندزي አንዳንዶቹም ጋርመት ስልጣና እንደሙ ያሰጠናቸው ዋናው ነገር ከዚህ ህይወት እንዲወጡ ለማድረግ ድጋፍ መስጠት ነው ድጋፍ መስጠት ደስ ይላል ነው ተለምን በተስፋ መቁረጥ ውስጥ የተመላለስክበት ጊዜ አለ ብዙ ጊዜ ይኖራል እኔ ከልጅነቴ ነው እናትና አባቴን ያጣሁት ያደኩትኝ በሰዎች እጅ ነውና ስለው ይከብደኛል እንደናትም እንደአባትም ሆኖ ነው ያሳደጉኝ አካባቢያችን የተባረከ ነው ቅድስ ቅዱስ አታው አካባቢ ጫርቆስ ላይ አይሰማም ይሄ ስሜት አይሰማም እና ወይዘሮ በቀለች ፈሮ ይባላሉ በዚህ አጋጣሚ ከነመላው ይሰዋቸው በጣም ነው ለማሰግንም ወደው ማለት አሁን ላለኝ ሰበና አሁን ላለኝ ቢኒያም የሚለው ማንነት የገነቡልኝ በጣም የቤተክርስቲያን ሰው ናቸው በዛ መንገድ ውስጥ እንዳልፈ ይረዱኝ እናት ናቸውና ከልጅነቴ ግን እንዳልኩ ወላጆቼ ስላል ነበሩ ስራዎችን በመክንያት ነው ታውቃለህ ጻኑኝ ነው የሞቱትና ብዙም አባቴ ወታደር ነበር በጦርነት ነው የሞተው ማለት ነው እሱ ጦርነትን አስከፊ አዎ በጦርነት ስለሄደ ከዛ በኋላ አልተመለሰም ተረግጂ ነው እሱ ኦልሞስት ሄደው እናቴ ግን ታማ ነው የሞተችው እኔ 3 አመት ጻን ያለው እንደሞትኩች ነው የተነገረኝና ስለዚህ ሰፈርተኛው ነው ያሳደገ አዎ በቃ እኔ የማልገባበት ቤት የለም አሁን ሃኒ ራሱ ይገርማታል እኛ ሰፈር ስትሄድ ሁሉንም ሰው ሰላም ብዬ ምገበውና ያረገ ረጣም ነበር የሚገርማት ምክንያቱም ያደኩትኝ ሁሉም ጋራ ማለት ነውና አሁን ስሄድ እነዚህ ሁሉም ወንድሞቼ ናቸው ሁሉም እህቶቼ ናቸው እናቶቼ ናቸው ሁሉም ማለት ነው ለኔ ስለዚህ እዛ የኪርኮስ ክፍለ ከተማ የዛ የጎረቤቶች ነዋሪ ያጠቃላይ ውጤት ነው ማለት በጣም በትክክል ሁሉም ማሻራውን አኑሮባ በትክክል በዚህ ሂደት ውስጥ አው በወጣትነት የህመም ሲያጋጥም የተለያዩ ነገሮች ፈተና አሲበዛ በተስፋ መቁረጥ ውስጥ ህይወት ጨለማ ሲሆን ብርታት ይሆናል እንዴ ነው እኔ ብርታት ይሆነኝ ሰፍሻ የእግዚአብሔር ቃል ነው ለበጎ ቃል ለበጎ ጊዜ ሰማናት ቃል ነገሮች በተመቻቸበት ጊዜ ሰማናት ቃል በጭንቅ ጊዜ ውስጥ ታጽናናናለች ታረጋጋናለች ረፍት ሰጠናለች እኔ በደናው ጊዜ በበጎዬ ጊዜ በመሮጥበት ጊዜ ላይ በልጅነት እድሜ የሰማሁት እግዚአብሔር ቃል መጽናናት ሆነኛል ረፍት ሆነኛል ይሄን ነገር እንዳላስበው ምክንያቱም ቃል ምንድነው ለምሳሌ ኢዮብን መጽሐፍ ቅዱስ ላይ ያለውን ታውቃለህ የደረሰበት መከራ በጣም ጥልቅ ነው በጣም በላዩ ላይ ህመም ነው የመጣበት እንደው ቁስሉን እንኳን ለማከክ እስኪጀገር ተፍሮ የለም ያ ድረስ እኔ መከራ አልመጣብኝም ከዛ ሲያልፍ ልጆቹን ያጣው የሚወዳቸው ልጆቹን ያጣው እለተለት ስለ ኢዮብ ሲናገር መጽሐፍ ቅዱስ ይገርማል ልጆቹ በድለውኳን ከሆነ ብሎ የሚጸልይ ጻድቅ ሰው በድለውኳን ከሆነ እግዚአብሔርን እኔ ሳላቅ ብሎኳን የሚጸልይ ሰው ይሄን ያህል መከራ የመጣበት ነው ሀብቱ ንብረቱን ያጣ ነው እኔ ላይ የመጣው መከራ ከኢዮብ አይበልጥ የኢዮብ በጣም ጥቂቷ ተመዛ መታብይ ሊሆን ይችላል እና ኢዮብን ከዛ መከራ ያሳለፈ አምላክ ከዛ በኋላ ደግሞ ኢዮብ እንዴት እንደተባረከ ደግሞ መጽሐፍ ቅዱስ ይነግራል። እጥፍ እንዴት እንደመጣለት ማለት ነው። በጤናው በልጆች በሀብት ደግሞ እንዴት እጥፍ እንደሆነለት ሰማልና ይሄንን የሰማ ሰው ይሄንን ታሪክ እውነት ነው ብሎ ያመነ ክርስቲያን በዛ ምነት ውስጥ ነው የሚኖረው። ስለዚህ ልክ ለኢዮብ ህመሙ ለበረከት እንደሆነለት ለበለጠ ጸጋ እንደሆነለት ለኔም ደግሞ እግዚአብሔር ይሄንን ያደርጋል አይደል ቅዱስ ጳውሎስ መጽሐፍ ቅዱስ ላይ የልብሱ ጨርቅ እኮ ድውያንን ይፈውስ ነበር እና ገድሉን ስናነብ ልብሱን ጨርቁን እየቆረጡት እርቃኑን ሁሉ ይሄድ ነበር ለፈውስ ይያሉ ማለት ግን ቅዱስ ጳውሎስ በአንድ መልእክቱ ላይ ምን ይላል የሆድ ቁርጠት ጸናችብኝ ይላል እና ማይነቀል የሆድ ቁርጠት ቅዱስ ጳውሎስ ነበረበት ያቺ የሆድ ቁርጠት ግን ለምን ተሰጠችኝ አለ ለጸጋ ለሚበልጠው ክብር ተሰጠኝ አተጋኛል አለ ስለዚህ እግዚአብሔር ለኔም ይሄን በሽታ ይሄን ህመም ሲያመጣብኝ ለሚበልጥ ክብር ይሆንልን ለሚበልጥ ጸጋ ይሆን የሚነበረ በቃ ያሰብኩትኝ በቃ ወዲያው ቁጭ ብለን ስናወራ ለሚበልጥ ክብር ተጠርታል በቃ ቢኒያም ነው ያልኩት ይሄው ለሚበልጥ ክብር በጣም ደስ ይላል ይሄው ሰጠኝ ይሄው አንተ እኔ በጣም ሁለታችሁም ጀግኖች ናችሁ እነቱን ለመናገር ምክንያቱም የወዳጅ ሚዛኑ መከራ ነው በዛ መከራ ውስጥ እንግዲህ ሐናን ሰጥቷል በጣም
بعد بابي لي فكر شنجل أشعل اللي بيجلس لما على السب إنه نجاريوسكي من تمني اللي تعلش لبيني عين عينوني جايش يا لبيستني عينون عينو لبيستني سلازي ورزين بتاعي لبيستني إيه راس بس نت كذا ولا فجن فكر أي ورا فكر ينورال نا لا تلا تماسبه ولا سؤال لين فكر عندي تدرجي تجازتشي عقل جيونه ما سايته مفلقونا بتهشالين لسه باره ونوم مفلقونا يا مكركونه بياسوال لي أني ده راسي نموت نا راسي دمو عندي كوم الفلق عندي كتل فلقال نا أخير بيود بيردا مزمور نيوديت بمزمور هاس من تلاي أخير هاي لنا قشينه لبي بس تامنه أنا أهون بزوف في فيرالونال يعني كلاريش لسول مستت يسات أوت جنادل يتك قبل كونوني عندك أويلين عبريون دارج عبريون عندنور أنا عند زانو منور مفلقونا بزوف سو يسات أولي مسري كذا بزوف تك قبيين هلوت بج إنك أتوقت يعني الناس تشجعي جزي إنديت لما تالفوت. أبزان يوم جزي، إخزيافير عندي عشت أنك أنا من اللون أجريد لهم، كلون من أجر إخزيافير، لبى قواد الرجع، لبى قوام التابلين النامن علينا، بزون جزي يسألين النافوال. نازم ماري على. نعم سجن علينا. إنه كم سجان وش محل بيبال؟ بيني. إخزيافير براني نمرين. ونت. أبراج شو نمت زمرت بزوج زي؟ نعم. بس أنت تلي على عنده لسه وتشين سلمك. عمي هون أبو تاهيرون مي متوت. بس أنت ساعات زمر له على شات قبل. أو زمر له على. بس تي كم تزمر يا شو زماروش محل هنا؟ مش. أكزي يا بهير برهاني نام دهاني تناو أكزي يا بهير. برهاننا مداني تنو يم ياسدان قطع يم ياسفر ايمانو يم ياسدان قطع يم ياسفر ايمانو عملاكي متقعينو يم ياسدان قطع يم ياسفر ايمانو يم ياسدان قطع يم ياسفر ايمانو عملاكي متقينو سلازي مزبور عالبا من طبق ملكم قبعين من دزان ايه في طوال دينا عدي سالون بنيم كاون بفيت سايفو بيبي اسلاي متشار وناتنا كذيبا فيت متن نبرا من نبرا واسمت عد عقبا بيات الله يهو عقم هدك ما مسكين الناتو تشارلونا إن زان ناتو إنجت عنددو كمية كغرو وبانتها ما كان ينت هاي عم تعلو تشنت ركبن إنجدي تقبلنا هون كان ده بحر مبالونا غير هون قبل هنتم بزي بقول ناتوش لينو نسون متعد مستط لينو الصوم كون بفيت متى كون خواص متعد ونديوس داس تعلو تشنا بدهم بتقبل باتشو مثلين يعني فكرة تشوفه كفكرة النت بعلفه يا نفس مي مثلاً بتام هني ياو إذا بقرر قصر عليه كان يكربم بتام سات فلج بتالي الناتوش لي عقم دك كما الناتوش من كواكب بيت هاتشو مهيد لبس هاتشو ما تقبرنا راس هاتشو نكال هاتشو بما صدق مر نزيد لجو تشيل الله هاتشو الناتوش أستا بامي الله هاتشو الناتوش سنبت تبرت بيتهم لي سنبت يتوه راسو يبقى قرر قصر عليه سوارمو بقلوا من دزيد مو من تكواكب باتشو مو الناتوش على واتنا يوم قدي مستل لما تبلو مستلج بالي لما تبلو بالهلا لك عندنا سويستاجو ما بتعرف بكرة مني أقول سويش هني هني شو تنش مولعلج يجالونه من لما عليك ده فلو والك بامي مولع مالت من نعم مولع لكم لو تعلى أيوة سو بس سواد اللي بتأم بزود كام مستنبرين إنه كتجابان ورمستان عرات تامد كسبات تور مادتنا
ረጅም ለሊቶችን ሳናንቀላፋ የተኛንበት ጊዜ አለ ማለት ቁጭ ብለን የተኛንበት ማለት ነው። ህመሙ በጣም ከባድ ነው በጣም አስጨናቂም ነው። ምግብ አይበላም የፈለገውን አይበላም ውሃ ሰው ይጠጣል አይደል? እኔ በሱ ፊት መጠጣት እስከማፈር ድረስ ማለት ተግሞጥሞጦ ይተፋል ጉሮሮን ማለት በቃ አይወገድም ቆሻሻም ይወገደው በደም ነው ውስጥ ነው ቆሻሻም ይተራከም። ያ የቀድም ፎቶውንም ዳለስ ያረክ? አዎ። እና ይሄ በጣም ከባድ ስለሆነ አሁን ደግሞ ያረፍቴ ጊዜ መጣ መሰለኝና በጣም ያረፍኩ ነው እግዚአብሔር ባረገልኝ ሲያስቡም ባረገልኝ ግን እሱ አይደል ያረፍቱ ስለሚት ነው በጣም አርፍ ያለው። አሁን ብዙ ወንድሞች እህቶቼ አሁን በጣም እሱን ለማዳን እየተረባረቡ ነው ያሉትና ድካሜን ሰው ሼር ስላረገኝ አሁን ደግሞ ያረፍቴ ጊዜ ነው። ስለዚህ ያሰባችሁት ይሁን ለጊዜው ግን አለ። አሁን ንቅለ ተከላው ህክምና ባጠቃላይ ምን ያህል ገንዘብ እንደሚያስፈልገው ይታወቃል? አዎ ሰይፍ ሻይ አሁን ሄዶም ከመጡ ካኪሞችም እንዲው ያማከረን ነው ያለ ነው ለሆስፒታሉ ዘላለው ለምታርፍበት ለምግብ ለትራንስፖርት እነዚህን አጠቃላይ ወጪዎች ይዞ ከ3.5 እስከ 4 ነው ኦልሞስት 4 ሚሊዮን ብር ይደርሳል። አዎ ይፈጁባቸዋል ተብለን የተነገረ። እንግዲህ ቢኒያምን ካሁን በፊትም በዚሁ በሰይፉ ኤቢኤስ የጽድቅ መንገድ ላይ ቪዲዮ ተለቋል። አሁን ደግሞ ተስፋ ስላለ ያው የባለቤቱንም ኩላሊት መለገስ ምክንያት በማድረግ ይህ ወንድማችን ከ11 ዓመት በላይ በኩላሊት ህመም እየተሰቃየ ነው። በጣም ረጅም ጊዜ ነው። እግዚአብሔር ቅድም እንዳልከው ጥሩ ቀን ይመጣል ተስፋ እናደርጋለን። በጣም ብዙ ደጋግ ኢትዮጵያውያኖች አሉ በመላው ዓለም ቢኒያምን ቆሞ እንዲሄድ ባዲሱ ኩላሊት እሱም ደግሞ ለተቸገሩ እንዲደርስ ውነት ቅንነቱን አይቶ እግዚአብሔርም እንዲያግዘው የጽድቅ ስራ እንስራ። አድራሻው ይሄ ነው ሙሉ አድራሻው። በዚያ ማካይነት የቻላችሁትን እንድታግዙ በጣም ስለሚያርጉ ስለምተማመን ነው ወጣው ተካብያለሁ ያርጉታ ትግሉ ነው። የሰይፉ ኤቢኤስ ወዳጆች ናቸው። ቨርጂኒያ ነው የሚኖሩት። በነገራችን ላይ ያንተን ቪዲዮ ካየ በኋላ በደግነቱ ብዙ አልተወራለትም። በባለ ታክሲው ፊልም ነው የምናቀው ሚካያስ መሐመድ በጣም ወዳጄ ነው። እሱም ቨርጂኒያ አካባቢ ያሉ ወዳጆቹን በማስተባበር የቻልኩትን ያህል እንደመነሻ ላድርግ እኔና ጓደኞቼ ብሎ በተለይ ቨርጂኒያ ያላችሁ በጣም ደጋግ የሱ ጓደኞች አላችሁ አስቀድሜ እነሱን ማመሰግናለሁ። እጅ በእጅ ፍቅር እንዲደረጅ ነው የሚባለውና እንግዲህ ለመነሻ ያህል የ300 ሺህ ብር ስጦታ አበርክተውላችሁ እንኳን ደስ አለ። ያው አንተም በአደባባይ ለሃኒ ያለህን ፍቅር ገልጸሃል ብዬ አላስብም። እስኪ እሷን በማመስገን ጀምር። እሺ ሰይፍ ሻይ እግዚአብሔር ይስጥልኝ በጣም ነው መጀመሪያ አንተንም ላመሰግነው ወዳለሁ እዚህ ፕሮግራም ላይ ጋብዘ ሐሳባችንን እንድናካፍል እንዲሁም ደግሞ እግዚአብሔር የሰጣቸውን ደግሞ እንዲሰጡኝ ደግሞ ጥያቄ ስላቀረብክልኝ በጣም ነው በእግዚአብሔር ስም ማመሰግነ። ሃኒ እንግዲህ መጽሐፈ ምሳሌ ላይ የተገለጸች አንድ ሴት አለች የባሏ ልብ ይታመንባታል የተባለች ማለት ነው። የባሏ ልብ የሚታመንባት ባሏም ደግሞ ሰዎች በተሰበሰቡበት ማዕከል ሲገኝ ስለሷ ልቡን ሞልቶ የሚናገርላት ሴት ነች። እና ያቺ ሴት ዋጋዋ ከቀይ እንቁ እጅግ ይልቃል ይላታልና ከቀይ እንቁ ምድር ላይ ካሉ ከከበሩ ነገሮች ሁሉ የምትልቅ ውብ ሴት መልካም ልብ ያላት ሴት ነችና እግዚአብሔር ዘላለም እንዲያኖርልኝ ነው የምመኘው። ከሷ ጋራ ፍቅርን ይስጠን በጣም ነው ያማተልኝ በጣም እኔ ያለን ለበደል ሳራም ብቻ ለምትፈልጉ ሃናም አለሽ ለማለት ነው በህይወታችሁ ውስጥ ገብቷል አይደል? አዎ እንደ አብርሃም ያብርሃምና የሳራ ይባላል አይደል? አዎ ለኔ ግን ልክ እንደዛ ሁሉ ምድራዊ ያርገን سنናስበው እንደ ቢኒና እንደ ሃናም አይነት ጋብቻ ይስጣችሁ። እንዱማችን ሚኪና አርቲስት ሚካያስንና ጓደኞቹን ቤተሰቦቹን በአጠቃላይ ወነት በጣም ለናመሰግን ነው ዳለን። እግዚአብሔር አምላክ በማይታወቅ በረከት ይባርካችሁ። ላይ ሚካያስ መሐመድ ባለ ታክሲው በተሰኘ ፊልም ቀርተሃልና በቅርብ ቀን ባለ ባሱ በሚልናል ለማለት በመላው ዓለም ያላችሁ የሰይፉ ኤቢኤስ ተመልካቾች ቢኒን ቆሞ እንዲሄድ ከ11 ዓመት በላይ ነው በዚህ ህመም እየተሰቃየ ያለውና የቻለውን ያላድርግ ታደርጋላችሁ የስለማሰብ
አስቀድሜ በድጋሚ አመሰግናችኋለሁ። እንዴ ከጤና ይስጣችሁ። በሚቀጥለው ስንገናኝ ባህንቾ ኩላሊት እንግዲህ የመጀመሪያው ልጅ ወንድ እንደሆነ ዝም ብዬ ስለገመትኩ ነው። እዚህ ጋር መተን በደንብ ደስ የሚል ጨዋታ ይከመም ይወጣ ያንን ጨለማ ወቅት ወይ እንዲኮ ነበር ብለን ምንል ሰዎች ያድርገን። አሜን። እግዚአብሔር ይስጥልን። ከመልእክቶች በኋላ ሰይፉ በኤቢኤስ ይመለሳል። ቅኝት